እነዚህ አባሸማኔዎች ሲፈቱ በቅጽበት ነበር የሮጡት። የነፃነት ጉዞ ተጀመረ። ይጦጣ ወደ ሰፈሩ ሲመለስ ወደ ዛፍ የወጣበት መንገድ ይለያል። እነዚህ ሁሉ ወፎች መያዛቸው ማመን አልቻልኩም። ለማመን ይከብዳል። በየመን የሚኖር ታዳጊ ልጅ ከ15 ሜትር ጉድጓድ ቀብሮ ያተርፋል። አቤቱ በሰንሰለት ዚሆን አይከብድም? እስከ መቼ እንዲህ ይታሰራል? ደስ የሚለው እየተፈታ ነው። ከዚህ ብረት ተቀላቅሎ ከእናቱ ጋር የተቀላቀለው እንስሳ እንደገና ከቤተሰቡ ጋር እንዲቀላቀል ነፃ የተደረገው ድብ የዚህ ቀብሮ ፍጥነት ይለያል። ከረጅም ጊዜ በኋላ ይህ እንስሳ የነፃነትን አየር እያሸተተ ይመስላል። እንደለቀቁት እርግጠኛ የሆነ ነው። እንስሳትና የሰው ልጆች አስተሳሰብና ተግባር የተለያየ ቢሆንም እንስሳት እንደ ሰው ልጅ ነፃነትን ይፈልጋሉ። ታስረው እንዲኖሩ አይደለም የተፈጠሩት። አሁን ደግሞ የአቦሸማኔ ለመጀመሪያ ጊዜ ወደ ጫካ ሲሄድ የሚያሳየውን ቪዲዮ እንመልከት። ከብዙ ወራት ከፍተኛ እንክብካቤና ማገገሚያ በኋላ ወደ ውቅያኖስ የተመለሰው ኤሊ የጦጣ ቤተሰብ ወደ ቤታቸው በመመለሳቸው ደስተኛ እንደሆኑ አወጣጣቸው ራሱ ያሳያል። የነዚህ ሲባስ ብዛታቸው ማአት ነው። አስቡት በተወሰነ ቦታ ከመብረ ተከላግለው በነፃነት ሲበሩ። እነዚህ ፈረሶች ለመጀመሪያ ጊዜ በሰፊ ሜዳ ላይ ሊሮጡ ነው። በአንድ ሀገር የምትኖር ሴት በዚህ ውሻ አንገት ላይ ታሰረውን የማይመች ሰንሰለት ስትፈተን የሚያሳየው ቪዲዮ ውሻው ደስ ብሎታል። አመሰግናለሁ ምያሪ ይመስላል። ለመጀመሪያ ጊዜ በረዶ ያዩት ዶሮዎች በጣም ልቤን ከነኩት ቪዲዮዎች ውስጥ ይህ አንዱ ነው። ይህ ፔንግዊን ለመጀመሪያ ጊዜ ወደ ውሃ ሲለቀቅ
በህንድ አንድ ነበር ካንዳን ጉዳቶች እንዲያገግም ከተደረገ በኋላ ወደ ሰፈሩ ሲመለስ እንደ ቀበሮች ከብዙ ጊዜ እንግብካቤ በኋላ ገገመው ወደ መኖሪያቸው ሲለቀቁ በቻይና በህገወጥ ፓርክ ተማርኮ የነበረ ፓንዳ ወደ መንደሩ ሲመለስ ወደ ኋላ እንኳን አልተመለከተም። ሶስት መቶ ሃምሳ ሺህ በላይ ጥንቸሎች በላብራቶሪውስ በሙከራ ይሞታሉ። እነዚህ 8ቱ ግን በህይወት ተርፈው የነፃነት አየር ማሸት ችለዋል። እርግጠኛ ነኝ ታምኔሌ ላይ ሳታዩት አትቀሩም። ይህ ነብር ከረዥም ጊዜ በኋላ በነፃነት ወደሚፈልግበት ቦታ መሄድ ችሏል። ለመጀመሪያ ጊዜ ውቅያኖስን በጀማ ያዩ ፔንግዊኖች ይህ ቪዲዮ እንደሚያስገርማችሁ ምንም አልጠራጠርም። ይህ ዝንጀሮ ለመጀመሪያ ጊዜ ወደ ጫካ የተለቀቀ ነው እና አሳዳጊውን እየተሰናበተ ነው። የዚህ እንስሳ ፍቅር የገረማችሁ ላይክ እና ሰብስክራይብ አድርጉ። እነዚህ ሁለት የሚያምሩ ጥጃዎች ለመጀመሪያ ጊዜ በነፃነት መሮጥ አሉ። ግራ የተጋባው ያዞ ወደ ዱር ለመመለስ ትንሽ ገፋ መደረግ አስፈልጎት ነበር። ይህ ህይወቱ ሙሉ ማለት ይቻላል ከአንድ እንስሳት ፓርክ ወደ ሌላ እንስሳት ፓርክ ሲዘዋወር ቆይቷል። በመጨረሻ ግን ነፃነትን ማግኘት ችሏል። አንድ ሰውዬ ከመቶ በላይ የሚሆኑ ወፎችን በመግዛት ነፃ እንዲሆኑ ይለቃቸዋል። ምን አይነት ደግ ሰውዬ ነው! የተኩላ ለመጀመሪያ ጊዜ በዱር ውስጥ እንዲኖር እየተለቀቀ ነው። የግዙፍ ወፍ አብዛኛውን ህይወቱን በእንስሳት ፓርክ አሳለፈ በኋላ ወደ አራዊት ይቀላቀላል። በሚያሳዝን ሁኔታ ግን እንዴት መብረር እንደሚችል ጠፍቶበታል። ከሁሉም አንበሶች ሁሉ ትልቁ ተብሎ የሚታሰበው አንድ የቀረ የአንበሳ ዝርያ ከተወለደበት ጊዜ ጀምሮ በትንሽዬ ቦታ ተጠብቆ ቆይቷል። ለመጀመሪያ ጊዜ በጣም ሰፊ በሆነ ቦታ ይለቀቃል። ስለ አዲሱ ቤቱ ግራ የገባውም ይመስላል። በዚህ ሁሉ ቦታ ምን እንደሚያደርግ ጠፍቶት መሆን አለበት። ልጅ እያለ በእንስሳት መጠበቂያ ፓርክ ውስጥ የቆየው ይህ ፓንተር ወደ ዱር ሲመለስ እጅግ በጣም ብርቅዬ የሆነ ሩጫ አሳየ። ምናልባት ይህ እንስሳ በህይወቱ እንዲሮጥ ላይሆን ይችላል። ከነዚህ ሁሉ አስገራሚ ቪዲዮዎች የትኛው ተመቻችሁ? ኮሜንት ላይ ጻፉልን። ይህን ቪዲዮ ላይክ እና ይህን ቻናል ሰብስክራይብ እና የደውል ምልክቷን መጫን እንዳይረሳ። በቀጣይ ቪዲዮ አገኛችኋለሁ። ቻው!